ዛሬ ይዤላችሁ የመጣሁት ቪዲዮ በብብት አካባቢ ባለ ጠረን ለምትቸገሩ ሰዎች ነው። ዶድራንት ለምትጠቀሙ ወይም ደግሞ ዶድራንት መጠቀም ለማትፈልጉ በአጠቃላይ ዶድራንት የሚጠቀማችሁ ጠረን ያለባችሁ ሰዎች በጣም ይረዳችኋል። ይሄን ለማዘጋጀት የሚያስፈልገን ቤኪንግ ሶዳ ነው ወይም ቤኪንግ ፓውደር። ቤኪንግ ሶዳ በጣም ከሁሉም ተመራጭ ነው ከቤኪንግ ፓውደር ግን በብዛትኛ ሀገር ውስጥ ማግኘት ስለማንችል ወይም ቢገኝም በጣም ውድ ስለሆነ ቤኪንግ ፓውደር መጠቀም እንችላለን። ቤኪንግ ሶዳን ፓውደር ግን የተሻለ ነው። ቤኪንግ ፓውደርን ምንጠቀም ከሆነ ግማሽ ማንኪያ ቤኪንግ ሶዳ ምንጠቀም ከሆነ ቤኪንግ ፓውደሩን ደብል ማድረግ ነው ያለብን መጨመር አለብን ሳይዙ ተመሳሳይ ውጤት እንድናገኝ ማለት ነው። በጣም ቀላል የሆነ እጅግ በጣም ቀላል የሆነ አዘገጃጀት ነው የምናዘጋጀው። ምንም አስቸጋሪ አይደለም። ይህን ለማዘጋጀት መጀመሪያ ቤኪንግ ፓውደራችን እናዘጋጃለን። ይህንን የምናዘጋጀውን ቤኪንግ ፓውደር ግማሽ ማንኪያ አናደርግም። ቤኪንግ ፓውደር ከሆነ ሙሉም አንድ ማንኪያ ንጠቅ በርከት ማለት አለበት። ቤኪንግ ሶዳ የምንጠቀም ከሆነ ደግሞ ግማሽ ማንኪያ መጠቀም እንችላለን ማለት ነው። ብቻ ደብል ማድረግ አለብን ቤኪንግ ፓውደር ቶሎ እንዲሰራልን ማለት ነው። ከዛ በሁለተኝነት የሚያስፈልገን ሎሚ ነው። ሎሚ እንግዲህ በጣም የት ማግኘት የምንችለው ነገር ነው። መጀመሪያ ሩብ ማንኪያ ቤኪንግ ሶዳ እናደርጋለን። ከዛ በኋላ በመቀጠል ሎሚያችንን እንጨምራለን። ሎሚ አድልክ በመናደርክበት ጊዜ እንደ መፍላት ነገር አክቲቬት ይሆናል፣ እንደ መፍላት ያደርጋል። ያንን ከለወት ከቀላቀልን በኋላ ያንን ብብታችን ላይ ወስደን እናሸዋለን ማለት ነው። ለትንሽ ደቂቃ ነው የምናደርገው። ትንሽ ሁለት ደቂቃ እናሸውና ለአንድ ለአምስት ደቂቃ እንተውና ከዛ በኋላ እንታጠባለን ማለት ነው። ይህንን የምናደርገው ጧት ጧት ከመውጣታችን በፊት ወይም ደግሞ በሚያስፈልገን ሰዓት እናደርግና በጣም ሽታችን ይጠፋልናል ማለት ነው። ከዛ በኋላ ዶድራንታችን መጠቀም ይችላል። ምንጠቀም ከሆነ ግን አለመጠቀም እንችላለን። ይህንን በምናደርግበት ጊዜ ሼቭ ማድረግ የለብንም፣ ወይም ማታ ሼቭ አድርገን ለጠዋት ነው እንጂ ወዲያው ሼቭ አድርገን ወዲያው ሎሚው ትንሽ እንዳያቃጥላችሁ ማታ ሼቭ ካደረጋችሁ በኋላ ጠዋት ይህንን ማድረግ ትችላላችሁ ማለት ነው። Thank you.